أجدر قداش الناس قد مالنا براتشن قيوم يا إميغريشن نايز يكنا تاقل غلوط با پاسپورت دساتنا كاسچا كواي پاسپورت أستادات غارتايزو ديگوش با قاي منگر كاس دستشي عمس مطور بتاش بونوش إمج أرسي ميشلوتن لهجوت أسرار تقالات بمون أرباشي بر بمكفل آقل غلوطن دياغا يوسلمي درق باتيدت اي تي في بمرمارا غاز انتو مارغا غتشلوا يتيبي بادرقو يمرمارا غازت إن سرايهنو نتالا قرقلوتو قوت كفيان دي كفلو كتطيقو انديوم كفلو كزيان بادلفة بتقوى عموكا بمقينيات يه قوت أسرارو نماسايتوا كزيان أو غاربة تيازة يتيبي إميغريشن نايزيق نتا قرقلوت تقوى ميسرا لافيوش بقود دالي ملسو نيساتو تياك إبيا قربن بوقتو فكار نيارمونا چن قلتان يسرا لافيوشون لماسانا قرقن يتيبي برو كفتمونا ساوكو نبر إنتا كتلوم يتقوى ميسرا لافيوش ملاش يساتو سيون بملاش هاتشوم ABC سامون بسرا يمرمرا زغبا دنبنيوچم كايميغريشن ازيگنس گودات چاگلگروت پاسپورت لماگنيت بگوت ملکو گنزب يكفر مهونن امنوال بموسنا درگيتو است بساتافو سراتونش لاي تقوامور بجان دي مسلم گلچوال چگرول بماسوگد اگلگروتون زمناوي لماادرگم يسراو رو بلوال يا غبرناو زرف بتكنولوجي مدگف مرتن ماسادگ يبلط ماسادگ اندميگبا يمنگسا مراروش گلزو يا فدرالنا يا كلا مراوش بساينس موزي بسغا جون يا غبرنا ساينس اوردري گوبنتوال يا سيدامانا يا دبو مراو ايتيوبيا كلوچم يا غبرنا لماتو تيتوچن لي يتاقربوال باودري ولاي يتا كقربوت يا غبرنا لماتو تيتوش مكاكل يا سبل يا تكلتنا فرافري يا بونا يا قماما قمم يا مارنا يا سامرتوچم يگنيوباتال لا راتنيا سامنت يتاگوبني يگنيو ساينس اوردري بمچوحد اندميتناقق ريپورتراچن والين تامر زگبوال يس أرموسنا بوليسي كريلاتشو أفريكا غراتي تيبي عندو عندو هنا تيس أنا مغوارنات أرموسنا كمشنا سوغم يس أنا مغوارنات أرموسنا كمشنا أمرا روشنا فيدرال تاكو أماتي يس أنا مغوار مكتاتي أكفل على فيوش بحان زرفوش بتاكايدة زرف تا كوريا موسنا سغاتنا تريبورت كمغا ماكايدوال يس أغوار دبال لبجت عمت بهراوينا يس أنا مغوار غمباتانا يس أرموسنا بوليسي زغاشتو بزيو مدرق غباتن دميسات تبتكموال بمدرقو يتغنيوت يس أنا مغوارنات أرموسنا كمشن يا موسنا مكلاكل زرف مكتل كوميشنر رشاتي اسفاو موسنا بعلم لا ايكونومي ما براي نا بوليتيكاي مزابات مفطر لا غراي دغت انقفات مون تقسو لا افريكا غرات بوليتيكاي قوس مفطر يفتناچو يگنيال بلوال مكتل كوميشنر اكلوم موسنان لمقنس يتراجه تقوام بلوم باوقت بوقي هوني سو هايل اسفلغال بلوال بقطا يا حبت مزغبان بديجيتال تناكرو اندميقتلم تناغروال مدركو بنغلوت يميقتل سيون بهراي صر موسنا تگل ياسگنيو فايدانا ያጋጠሙ ተግዳሮቶች በራይ ስነ ምግባር ግንባታና የጸረ ሙስና ፖሊሲ የመንደርሻ ዳስ ሰጠና ሰነድና የዲጂታል ቴክኖሎጂ ለጸረ ሙስና ትግል ያለው ፋይዳ የሚሉ ሰነዶች ላይ ውይይት የሚካሄድ ይሆናል። አሜሪካና ታይዋን አዲስ የንግድ ስምምነት ሊፈራረሙ ነው። ይህ የንግድ ስምምነት የአንደኛ ክፍለ ዘመን የዩኤስ ታይዋን የንግድ ተነሳሽነት ተብሎ በዋሽንግተንና ታይፔ መካከል በተጋጀ የውይይት ማዕቀፍ ውስጥ የሚደረግ የመጀመሪያ ስምምነት መሆኑ ተነግሯል። ማቀፉ በአሜሪካና ታይዋን መካከለ ያለውን ኢኮኖሚያዊ ግንኙነት ለማጠናከር የሚያስችል ነው። በአሜሪካና ቻይና መካከለ ያለው ውጥረት እየጨመረ በመጣበት በዚህ ጊዜ ሁለቱ ሀገራት የንግድ ስምምነት ማድረጋቸው ውጥረቱን ሊያባብሰው ይችላል ተብሏል። ስምምነቱ ወነገሎት ይፈረማል ተብሎ የሚጠበቃል ሲል ዘገበው BBC ነው። በዝርዝር ወደ ምን መለከታቸው ጉዳዮች እናልፋለን አሯችን ቆዩ። አውቄ ያለው ስፍታችን የቱ ጋር ነበር? To make me fall in love. እኔ ነገሩ አላማረኝም ተስፋዬ። ምናውራው ቁስ ለ1.7 ቢሊዮን ብር ብዙ መስመር ያለፈ። This is serious. አንድም ዲፕሎማት ወደ አዲስ አበባ ግሩ ነው ያለስ። ተሳደዱ ይመስለኛል። ማን ነው ተሳዳጁ? ማን ነው አሳዳጁ? እንግዶቹን ይዘን ለመውጣት ዝግጁ ነን። ጃችሁን እንድትሰጡት እጠይቃለሁ።
ስራቸውን በፍጥነትና በቅልጥፍና ባልሰሩ የአዳሜ ቱሉ ጸረ ተባይ ማምረቻ ፋብሪካ ኃላፊዎችና ሰራተኞች ላይ በአስር ቀናት ውስጥ አስቸኳይ አስተዳደራዊ እርምጃ እንዲወሰድ በህዝብ ተወካዮች ምክር ቤት ታሰበ። የምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፋብሪካውን የ2013-2014 በጀት ዓመት የክዋኔ ኦዲት ሪፖርት አዳምጧል። ይነቃቸው ሰማው ተከታትሎታል። ሞላ ለማ ያቀርባል። የአዳሜ ቱሉ ጸረ ተባይ ማምረቻ ፋብሪካ ባለፉት 7 ዓመታት ያከናወነው ስራ ካቀም በታች መሆኑ ከዚህም ባለፈም ህጋዊ የሆነ አሰራርና ለመተግበሩ ነው የ2013-14 በጀት ዓመት የክዋኔ ኦዲት ሪፖርት ላይ ተገለጸው። የህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፋብሪካውን የክዋኔ ኦዲት ካዳመጠ በኋላም አሰራሩን የተመለከተ የማብራሪያ ጥያቄዎች ቀርበዋል። ተባይ ኬሚካሎችንና ጥሬቃዎችን ተቆጣጣሪ አካልም ሆነ በራሱ ሳይመረመሩ የመጠቀሚያ ጊዜ ያለፈባቸውን ምርቶች ወደ ሀገር የሚያስገባና የመጠቀሚያ ጊዜ ያለፈባቸውን ግብአቶች ተጠቅሞ ደህንነታቸው ያልተረጋገጡ ጊዜ ያለፈባቸውን ምርቶች አምርቶ ለደንበኞች የሚያሰራጭ መሆኑን ለሰራተኛው ምቹ ቦታና ብቹ የሥራ ቦታ ያመቻቻችሁት ካለሱ እንድገለጽልን እንፈልጋለን። የፋብሪካው የሥራ ኃላፊዎችና ባለድርሻ አካላት ምላሽ ሰጥተዋል። መጠቀሚያ ጊዜው ያልተሟላ ሆኖ አገኘን። በራሳችን ላብራቶሪ ደግሞ መፈተሽ ነበረበት። ስፈትሽ በራሱ ክራቴሪያ ውስጥ ፎል አላደረገም። ስለዚህ ሪጀክሽን ቢል እሹ አደረገ ማለት ነው። አልቀበልም፣ ገቢ አላደረገም። ኃላፊነቱ ሙሉ በሙሉ ተወጥቷል ማለት ነው። ይሄንን ችግር ለፈጠረው አካል ደግሞ ተቀጣ። በህብረተሰብ እምነቱም የሴፍቲ አልባሳት የማያረግ ሰራተኛ ፋብሪካ ቅጥር ግቢ ውስጥ መግባት ክልክል ነው። ሁለተኛ በየስድስት ወሩ ለእያንዳንዱ ሰራተኛ ብሎድ ክሎት በደም ፕላዝማቸው ምን ያህል እንዳለ ፓስተር ነው የሚመረመሩ። አግባብነት የጎደለው አሰራር ያከናወኑ የፋብሪካው የስራ ኃላፊዎች ላይ በህግ አግባብ እንዲጠየቁ ቋሚ ኮሚቴው አቅጣጫ አስቀምጧል። የኢትዮጵያ ኢንቨስትመንት ሆልዲንግ ከዚህ የኦዲት ግኝት አንጻር የህዝብና መንግስት ኃላፊነት ባልተወጡና ስራን አመች ባልሆነ ሁኔታ በመሩ የአዳሜ ቱሉ ጸረ ተባይ ፋብሪካ የስራ ኃላፊዎችና ባለሙያዎች ላይ አስተዳደራዊ እርምጃዎችን ወስዶ በአስር ቀናት ውስጥ ሪፖርት እንዲያቀርብልን አቅጣጫ ተቀምጧል። የፍትህ ሚኒስቴር የመንግስትን ስራ በማያመች መልኩ በመሩ የስራ ኃላፊዎችና ባለሙያዎች ላይ ተገቢውን የወንጀልና የፍትሐብሔር ምርመራ በማድረግ በአስር ቀናት ውስጥ በመጀመር ውጤቱን በአንድ ወር ጊዜ ውስጥ እንዲያሳውቀን እንፈልጋለን። የስነ ምግባርና ጸረ ሙስና ኮሚሽን የአዳሜ ቱሉ ጸረ ተባይ ፋብሪካን አጠቃላይ የአሰራር ሂደቶች ከስነ ምግባርና ብልሹ አሰራር አንጻር በመፈተሽ የደረሰበትን ውጤት በ45 ቀናት ውስጥ እንዲያሳውቀን አቅጣጫ ተቀምጧል። ቋሚ ኮሚቴው ፋብሪካው ህጋዊና ፍትሐዊ አሰራርን በመተግበር ረገድ የተሻለ ስራ ሊያከናውን እንደሚገባም አሳስበዋል። በወላይታ ዞን የሶዶ ዙሪያ ወረዳ አርሶ አደሮች የድንች ተክልን በሚጎዳ በሽታ ምክንያት ከባለፉት 3 ዓመታት ወዲህ የምርት መቀነስ ችግር እንዳጋጠማቸው ገለጹ። የወላይታ ሶዶ ዩኒቨርሲቲ በሽታ በመቋቋም የተሻለ ምርት ሊሰጥ የሚችል የድንች ዝርያ ለማስተዋወቅ የሚረዳ የምርምር ስራ እያካሄደ እንደሚገኝ ማስታወቋል። ሚካኤል ገዙ ተጨማሪ አለው። በወላይታ ዞን በተለያዩ አካባቢዎች በስፋት የተለመደው የድንች ምርት አርሶ አደሩ ገበያን መሰረት አድርጎ ከሚያመርታቸው የግብርና ምርቶች አንዱ ነው። በዞኑ ሶዶ ዙሪያ ወረዳ የደልቦ ወገኔ ቀበሌ አርሶ አደሮች ለረጅም ዓመታት በቋሚነት ድንች እያለሙ እንዳለ ነው የሚናገሩት። ያለኝ መሬት ጠባብ ነው። ነገር ግን ባለኝ አነስተኛ መሬት ላይ ድንች አፈራርቄ ያመርታለሁ። በአንድ የምርት ወቅት ከ10 ኩንታል በላይ ምርት አገኛለሁ። አርሶ አደሮቹ ድንች በስፋት የሚያለሙት የተክል አይነት ቢሆንም ከቅርብ ዓመታት ወዲህ ግን በበሽታ ምክንያት የምርት መቀነስ ችግር እያጋጠማቸው እንዳለ ተናግረዋል። ድንቹ ላይ ለምሳሌ ያህል ውርጭ ላይ የሚጠቃ በሽታ አለ። አንድ ውርጭ የሚከሰትበት ጊዜ አለ። ከዛ እሱ አንደኛው ነው። ሁለተኛው ደግሞ አጥወላጊ በሽታ አለ። አጥወላጊው አገዳውን ይይዝና ስሩን ከስር ይበሰብስና እስከ ቅጠሉ ደረ ይደርሳል። ምክንያቱም አይ ድንች ምርቱን የሚሰጠው ከቅጠል ነው። ይሄንን ደግሞ ቅጠሉን እንዲያራግፍ አገዳውም እንዲበሰበስ ያደርጋል። እነዚህ ሁለት በሽታዎች አሉ። ካለፉት 3 ዓመታት ወዲህ የድንች ምርት በበሽታ ምክንያት በጣም ቀንሶብናል። በእኛ አጠራር ሊሻ የሚባል በሽታ በጣም እየጎዳን ነው። አሁን የወላይታ ሶዶ ዩኒቨርሲቲ የጀመረው ምርምር ውጤት ያመጣል ብለን እንጠብቃል። በወላይታ ሶዶ ዩኒቨርሲቲ ግብርና ኮሌጅ የድንች ምርምር አስተባባሪ የሆኑት ዶክተር አብርሃም ታደለ በሽታን በመቋቋም የተሻለ ምርት ሊሰጥ የሚችል የድንች ዝርያን ለማስተዋወቅ የሚረዳ የምርምር ስራ በዩኒቨርሲቲው እየተካሄደ እንደሚገኝ ገልጸዋል። ዋናው ዓላማው እንኳ ምንም ኢንሴክቱን መከላከል ቢሆንም
ትልቁ ችግር ደግሞ ለዚህ አካባቢ ዋናው የዘር ጥረት አለበት ሁሉ ጊዜ ሄዶ ነው የሚገዛ ከየት አካባቢ ነው የሚገዛ የትኛው እንደሆነ ማያውቁም ዝም ብሎ ነው የሚያመጡት ገዝተው ስለዚህ ይሄንን አንድ ለኢንሴክቱ መቆቋም ኢንሴክት መቆቋም ዝርያ የትኛው ቦታኒካል ወይም የቅጠል አይነት ብለን ሪኮመንድ አድርገን ያንን ዘር አባስተን እዚሁ ማስቀመጫ አለ ዲኤልኤስ የድንች ዘር ማስቀመጫ እዚያ ላይ ማስቀመጥ ነው ዋናው አላማው ሁለት ከሁለት አመት በኋላ ውጤታማ ከሆነ አንዱን በአርሶ አደሮችን የሚመረጠውን በኢልድም ጥሩ የሆነውን እኛ አይተን አባስተን ለአርሶ አደሮች እንሰጣለን የሚካሄዱ የምርምር ግኝቶችና ምክረ ሐሳቦች ማህበረሰቡ ጋር ደርሰው ወደ ተግባር እንዲቀየሩ እየተሰራ ይገኛል ያሉት ደግሞ የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ታከለ ታደሰ ናቸው ስለዚህ ወደ ምርምር ስንመጣ የጥናትና ምርምር ውጤቶች ስርጸት ላይ ሰፊ ስራዎችን እየሰራን ያለን አንድ ፕሮጀክት ሲመጣ በትክክል ወደ ልማት ይሄዳል ወይም ወደ ቴክኖሎጂ ሽግግር ይሄዳል ወይ ይሄ ተገምግሞ ነው በአብዛኛው ከ80% በላይ ተገምግሞ ነው የሚመጡት ስለዚህ ወደ ምርምር ውጤቶችና ወደ ማህበረሰቡ የደረሱ ፕሮጀክቶች እናይ አንዱ ድንች ላይ ትልቅ ምርምር እየተሰራ ነው ያለው ዩኒቨርሲቲው የግብርናው መስክ እድገት ሊያፋጥኑ የሚችሉ የምርምር ስራዎች ላይ በስፋት በመሳተፍ ላይ እንደሚገኝ ተጠቁሟል የሶማሌ ክልል በእንስሳት ሀብት ያለውን አቅም በመጠቀም ለውጭ ገበያ የተለያዩ ምርቶችን እያቀረበ መሆኑን ተገለጸ። በክልሉ በግብርናው ዘርፍ ያለውን የመልማት አቅም የሚያሳይ አውደ ርዕይ በሳይንስ ሙዚየም ቀርቧል። አሜል ሙልጌታ ጭማ ነው ያለው። ሶማሌ ክልል በእንስሳት ሀብት ከፍተኛ አቅም ያለበትም ነው። ክልሉ እስከ 60 ሚሊዮን የሚገመት ግመል፣ ከብት፣ ፍየልና በግ እንዳለውም ይነገራል። ክልሉ ካርብቶ አደርነት ባሻገርም የግብርና ስራዎችም እየተከናወኑበትም ይገኛል። በክልሉ ያለው የመልማት አቅምን በተመለከተም በሳይንስ ሙዚየም አውደ ርዕይም ቀርቧል። በአውደ ርዕዩ ላይም የክልሉና የፌዴራል ከፍተኛ አመራሮች ተገኝተውም ጎብኝተዋል። በክልሉ የተለያዩ እንስሳት ተዋጽኦ በዘመናዊ መንገድ እንዲለማ እየተደረገ እንደሆነም የክልሉ ምክትል ርዕሰ መስተዳደር ኢብራሂም ኡስማን ተናግረዋል። ዛሬ ከ650 ግመል በላይ በአንድ ቦታ በመሰብሰብ በዘመናዊ መልክ በማርባት ላይ ይገኛሉ። ያ ወተት ከአካባቢው አልፎ ኤክስፖርትም ጭምር ማድረግ ጀምረናል። ከእንስሳት ሀብት ጋር በተያያዘ እንደዚሁ ከከብት ጋር በዘመናዊ መልክ የማርባቱን ስራ ጀምር እንቅስቃሴዎች ተጀምሯል። ዶሮን በተመለከተ በተመሳሳይ መልኩ ተጀምሯል። የአሳ ሀብት በስፋት አለ። በአካባቢያችን በተለይ 5 ወንዞች አሉ። ወደ 32 የሚሆኑ ቫራይቲዎች አሉ ወይም ዝርያዎች አሉ። የአሳ ዝርያዎች ማለት ነው። ይሄን በአግባቡ ጥቅም ላይ ማዋል ያስፈልጋል። የሶማሌ ክልል አሁን ላይ በዝናብ ብቻ መልማት የሚችል ከ10 ሚሊዮን በላይ ሄክታር መሬት የሚገኝበታል። ምንም እንኳን ከ1 ሚሊዮን ያልበለጠው መሬት አገልግሎት ቢሰጥም በክልላችን ሊለማ የሚችል ወደ 10 ሚሊዮን ሄክታር አለ። ይሄ በተለይ በዝናብ ሊለማ የሚችለው ነው። ወደ 2.4 ሚሊዮን የሚሆን መሬት ደግሞ በመስኖ ሊለማ የሚችል መሬት ነው። ስለዚህ ከዚህ አንፃር በግብርና በዝናብ ሊለማ የሚችለውን ያን ያህል የመሬት መጣን ያለማን የለነው 10% ብቻ ነው። ወደ 1 ሚሊዮን ሄክታር የተጠጋ መሬት ነው በአሁኑ ጊዜ ያረሰን ያለነው። ከዚህም ወደ 28 ወደ 30 የሚጠጋ ሚሊዮን ኩንታል በአመት ለማግኘት ነው አቅደን እየሰራን ያለነው። በክልሉ ቴክኖሎጂን በመጠቀም የግብርናው ስራ እያደገ መምጣቱን የሚያረጋግጥ አውደ ርዕይ እንደሆነም የግብርና ሚኒስትር ዴታው ዶክተር ፍቅሩ ረጋሳም ተናግረዋል። የተለያዩ በግብርናው ዘርፍ በሶማሌ ክልል በግንባር ቀደምትነት ሲሰሩ የነበሩትን ስራዎችና የተሻሉ አሰራሮችም የተገኙበትን አይተናል። በሰብሉ የስንዴ ምርት እንዴት እያደገ እንደመጣ የሩዝ ምርት እንዴት እየተሰራና በአዲስ መልክም ቢሆን እየተሻሻለ እንደመጣ በሆርቲካልቸሩም ደግሞ እንደዚሁ በሽንኩርት በሐባብና በብርቱካን የተሻለ ስራ እና የተሻለ ውጤት የተገኘበት እንደሆነ በሰብሉና በሆርቲካልቸሩ ዘርፍ ያየንበት ሁኔታ ነው። በአውደ ርዕዩ ላይ ከተሳተፉት መካከል በጅግጅጋ የሚገኘው ጄሽ ቄራም ከፍተኛ ቁጥር ያለው እንስሳትን አርዶ በማዘጋጀት ለውጭ ገበያ እያቀረበ ይገኛልም ተብሏል። ጅግጅጋ ኤክስፖርት ስላውተር ሃውስ በቀን 200 ግመል፣ 400 ከብት እና ወደ 4000 በግና ፍየል የማረድ አቅም ያለው ነው።
ይህ ስጋ ጥራቱን የጠበቀ ወደ ውጭ ሀገር ኤክስፖርት የሚያደርግ ነው። በመድረኩ ከግብርናና እንስሳት ምርት በተጨማሪ የተለያዩ ምርትና አገልግሎቶችም ለእይታ ቀርበዋል። በተከታታይ የቢዝነስና የስፖርት ዘገባዎች እናንተ ይደርሳሉ። ከኔ ጋር ሁለት ሰዓት ላይ መልሰን የሀገራችንን የዲጂታል ግብይት እያሳለጠ የሚገኘው ቴሌብር የብዙዎችን ህይወት ምቹና ቀላል ማድረጉን ቀጥሏል። ቴሌብር የህዝብ ትራንስፖርት ተሽከርካሪዎች የነዳጅ ግብይታቸውን ያለ ጥሬ ገንዘብ እንዲያከናውኑ በማስቻል ውጤታማ አፈጻጸም አስመዝግቧል። ከዚህም በመነሳት ቴሌብር በመላው ሀገሪቱ የሚገኝ ማንኛውም ተሽከርካሪ የነዳጅ ግብይት ዲጂታል እንዲሆን ሰፊ መሰረት በመጣል ቀዳሚና አስተማማኝ አማራጭ ሆኖ ቀርቧል። እርሶስ አሽከርካሪ ኖት? ነዳጅ ለመቅዳት ከርሶ የሚጠበቀው የሞባይል ቁጥሮ ለሽያጭ ሰራተኛው በመንገር የክፍያ መጠን ማረጋገጫ መልእክት በስልኮ ሲመጣሎ የሚስጥር ቁጥሮን ማስገባት ብቻ ነው። የቴሌብር አካውንቱ በቂ ገንዘብ እንዲኖረው ቴሌብር ትስስር ከፈጸመባቸው 20 ባንኮች የሞባይል ባንኪንግ አካውንት ገንዘብ ማስተላለፍ እንዲሁም በነዳጅ ማደያዎች በቴሌብር ወኪሎችና በአገልግሎት መስጫ ማዕከሎቻችን ገንዘብ ገቢ ማድረግ ይችላሉ። ለቴሌብር አገልግሎት ካልተመዘገቡ ኮከብ 127 መሰላል በመደወል ወይም የቴሌብር ሱፐር አፕ መተግበሪያን በመጫን ይመዝገቡ። ቴሌብርን ይዞ የተሳካ ጉዞ ኢትዮጵያ።